በጣም አመሰግናለሁ ዶክተር ጌታቸው በጋሻው ዶክተር በያና ሶባ በዛሬው ዕለት በወቅታዊ ጉዳዮች ላይ እንድንወያይ ነው እንግዳ እንድትሆኑ የፈለግነው በድጋሚ በኢሳት ስም እንኳን ደህና መጣችሁ ላለሁ እኔም ለግብዣው ደግማችሁ ስለጋበዛችሁን እኔም አመሰግናለሁ ዶክተር ጌታቸው እኔም እንደዚሁ እጅግ አመሰግናለሁ ሀሳባችንን ለመጋራት እንድንችል የወቅታዊ ሁኔታዎች ላይ እንድንነጋገር ነው ጥሪ ያደረግንላችሁ እነዚህ ወቅታዊ ሁኔታዎች በተለይ በአሁኑ ሰዓት በኦሮሚያ ክልል እየተከናወኑ ያሉ ነገሮች በህዝባዊ እምቢተኝነቱ ለሶስተኛ ዙር ተቀጣጥሎ እየቀጠለ ነው ያለው እኛ ባለን መረጃ መሰረት ምናልባት ተጨማሪ ሐሳቦች ልታነሱ ትችላላችሁ በምዕራብ አርሲ በምስራቅ ሐረርጌ በወለጋ በተለይ በሆሮ ጉድሩ በአምቦ አካባቢ አመጹ በከፍተኛ ሁኔታ እየተቀጣጠለ ነው ያለው እስካሁን ድረስ ከህዳር ወር ጀምሮ ከ230 እስከ 250 ሰዎች ሞተዋል እስር ቤቶች ባለፈው ሳምንት ውስጥ እስር ቤቶች ተሰብረዋል የአጋዚ ልዩ ኃይል የሚባለው በፌደራል ፖሊስ እና አጋዚ ልዩ ኃይል የኦሮሞን ወጣቶችና ህዝብ እየገደለ ነው ያለው በአጠቃላይ በኦሮሚያ መደበኛ ህይወት የተስተጋገለ መሆኑን ትምህርት ቤቶች በብዙ ቦታዎች የቆሙ መሆናቸውን አይተናል በተለይም በዚህ ሳምንት በተለየ ሁኔታ ያለው የሻሸመኔ ነው የሻሸመኔ ንግድ ቤቶች መንገዶች ተዘግተዋል በአምቦ አንድ ህፃን የ9 አመት ህፃን በጥይት ተገድላለች የሻኪሶ የወርቅ ማዕድን አካባቢ ያሉ ተቃውሞዎች አሉ በህዝቡ የቀረቡ የኤፈርት የሚባሉት የቲፒኤልኤፍ ንብረቶች እያወደሟቸው ነው ያሉት እና በአጠቃላይ አሁን ያለው ሁኔታ ይሄ ነው ምናልባት በተጨማሪ የምታነሱት ነገር ካለ ጨምራችሁ ይሄ ነገር ምንድን ነው የሚያሳየን የሚለውን ከዶክተር በያን ከርሶ ብጀምር እንዳልከው መጠኑ በጣም ሰፊ ነው በምዕራብ በወለጋም በማዕከላዊ ኦሮሚያም በአርሲ በአምቦ በምስራቅም መጠነ ሰፊ የሆነ በጣም የተቀናጀ የሚመስል ትግል እየተካሄደ ነው እና የህዝቡም ቁርጠኝነት ከጊዜ ወደ ጊዜ እየተጠናከረ ነው ያለው ህዝብ ምርጫ አድርጓል ወይ ነፃነት ፍትህ እና እኩልነት የሚሰፍንበት ስርዓት ይምጣ ያ እስኪሆን ድረስ ግን በቁርጠኝነት ትግላችን እንቀጥላለን የሚል ነው ከነሳቸው ነጥቦች አንዳንዶቹ ብናተኩርባቸው ይሄ በጉጂ አካባቢ በሼክ አላሙዲን እና በቲፒኤልኤፍ ሁለቱ የቢዝነስም የፖለቲካም አጋሮች ናቸው ፓርትነርስ ናቸው ለረዥም ጊዜ ሲበዘብዙት የነበረውን የወርቅ ማዕድን የጉጂ ህዝብ ምንም ያስጠቅም ያለ ይሄ እንዲቆም በጉጂ የተደረገው አመስ በጣም አይነተኛ ነው ይሄ ንብረትን የማውደም ኢላማ ያደረገ ትግል አይደለም ብዝበዛን ምዝበራን የመቃወም ህዝብ አጠገቡ ወርቅ እያለ ይሄ ሁሉ ማዕድን እያለ ህዝብ እየተራበ ሼክ አላሙዲና ቲፒኤልኤፍ በፓርትነርነት በትብብር ወርቁ እየበዘበዙ ወደ አረብ ሀገሮች ይላሉ ህዝብ በራሱ ሀብት ላይ በራሱ ንብረት ላይ ቁጥጥር የለውም ይሄ በጣም ሌጂትሜት የሆነ የአምባገነን አገዛዙን የኢኮኖሚ መሰረት ለማናጋት የሚደረግ ትግል ነው ሌጂትሜት ነው የህዝብ ንብረት ላይ ያለመ እንዳልሆነ በጣም ግንዛቤ ያስፈልጋል እና የሀገሪቱ ሀብት በቲፒኤልኤፍ ይፈርትና
በአላሙዲ ኮርፖሬሽንስ ከዘጠና በመቶ በላይ ተይዞ ሲገኝ ህዝብ ይሄንን ቢቃወም የግል ንብረትን የመቃወም ትግል አይደለም። የግል ንብረት ባለቤትነትን መብት የመጻረር ትግል አይደለም። ብዝበዛን፣ ጭቆናን፣ እፍታዊ የሆነ የኢኮኖሚ የመቃወም ትግል ነው እና ደነጅ ሌጊቲሜት ትግል ማወሰድ አለበት። በሌላ በኩል ወይ የመንግስቱ አቋም አልተቀየረም። የቲፒኤልኤፍ ኢህአደግ አቋም አልተቀየረም። ከመጀመሪያው ጀምሮ መፍትሄ ብለው ያሉት ቫዮለንስ ነው፣ መግደል ነው። እና ሲገሉ ቅድም ለተገለጸው ህፃን፣ እርጉዝ፣ አረጋውያን አይለዩም። ሁሉንም በመግደል የህዝቡን ፍትሃዊ የእኩልነት የዲሞክራሲ የነፃነት ጥያቄ የሚያቆሙ አድርገው ነው የሚያምኑት። እንደዛ ነው የሚታየው። ግን ይሄ አልተሳካም። ህዝብን እንዲያጎበድድ አላደረገም። ህዝብ የመብቱ ጥያቄ ከማንሳት ወደ ኋላ አላለም። እንዲያውም የበለጠ አባባስ፣ ህዝቡ ቁርጠኝነት የበለጠ አባባስ። ሌላው ከሰሞኑ ሁኔታ በዚህ በሻሸመኔ አካባቢ የተደረገው ህዝባዊ አመፅ በጣም አይነተኛ ነው። የመለስ ዜናዊን ፎቶግራፍ ከቢልቦርድ ላይ ነቅለው ጭንቅላቱ ወርታች ዘቅዝቀው አቃጥለውታል። ይሄ ስርዓቱ ለኛ ሌጂቲሜት አይደለም፣ ይሄ መንግስት የኛ መንግስት አይደለም፣ እናንተ የምታከብሩት እና ጀግና የምትሉት ለኛ ጨቋኝ ነው፣ በዝባዥ ነው፣ አምባገነን ነው የሚል ስርዓቱን ዲሌጂቲማይዝ የማድረግ እርምጃ ነው። በጣም የሚደነቅ ነው። እንደ ቀድሞ አዲዮ ታሪኮችን ላነቡ ሰዎች ህዝብ የአምባገነን መንግስቱን መዋቅር እያፈረሰ እንደ ፓሪስ ኮሚዩን ያሉ የህዝብ አገዛዝን በየአካባቢው እየመሰረተ ነው እና የሚቀጥል የወደፊቱን አቅጣጫ የሚያሳይ ይመስለኛል። ሌላው በጣም አይነተኛ የሆነ በዚህ ሰሞን ከሰሙት ሁኔታዎች አንዱ በሻሸመኔ አካባቢ እየተደረገ ያለውን ህዝባዊ አመፅና እምቢተኝነት የሲዳማ ህዝብ ከጎኑ ለመቆም ወስኖ አብሮ ቆስሏል፣ አብሮ ደምቷል። ከዚህ የሚወሰደው አንደምታ አንድነት ማለት እንዲህ ነው። ሌላው የሀገሩ ዜጋ ሲቆስል፣ በጭካኔ አምባገነናዊ አገዛዝ ሲገደል፣ ሌላው ቁጭ ብሎ ማየት የለበትም። እንደ ሲዳማው ይሄም ወገኔ ነው፣ ወገኔ ነው የተጠቃው፣ ጎረቤቴ ነው የተጠቃው ብሎ አብሮ የመሰለፉ እርምጃ አይ ቲንክ ሁሉም ትምህርት ሊያገኝበት የሚገባ የሚደነቅ ነው እና ኦሮሞዎች ለዚህ ለሲዳማ የአጋርነትና የጋራ መስዋዕትነት እርምጃ ትልቅ አድናቆት፣ ትልቅ አክብሮት ነው ያላቸው። ተመሳሳይ በማንም ህዝብ ላይ የሚደረገው ኢሰብአዊ ድርጊት ሁሉም ሊያወግዘው የሚገባ መሆኑን ነው። እንግዲህ ኢፍትሃዊነት ኦሮሞ ላይ ካለ ሌላውም ላይ ኢፍትሃዊነት አለ። በአጠቃላይ የፍትህ መጉደል አይነተኛ የወያኔ አገዛዝ ባህሪ ነው እና ሁሉም ሊቃወመው ይገባል የሚል ነገር እዛ እናያለን። ሌላው አይ ቲንክ ልንዋይበት የሚገባው ነጥብ ይሄ የኦሮሞ ህዝባዊ እምቢተኝነት ከረጅ ዲፋየር ግድያ እና በሺህ የሚቆጠሩ ሰዎችን የማሰር የማቁሰል ያላቆመው እንዲህ እየቀጠለ እያለ አሁንም ቆሞ የሚመለከቱ የኢትዮጵያ ህዝቦች አካሎች አሉ እና እኔ የምገነዘበውም እውነታውም ጭቆናው፣ ብዝበዛው፣ የፍትህ መጉደል በሁሉም ላይ ነው የደረሰ እና ሁሉም በጋራ ቆሞ መታገል ነው ለድልና ለክብር ለሰብአዊ መብት መከበር የሚያደርሰው። አይ ቲንክ ያ ጉዳይ የሚያወያይ ነው እንዴት ነው ይሄ ሁኔታ እንዲሁ ከቀጠለ ለህዝቦች ወደፊት ግንኙነትስ ችግር አይሆንም ወይ? ዶክተር በያን በሱ ጉዳይ ላይ ወደ ኋላ መለሳለሁ።
ሁኔታዎቹን እንገምግማ እናያቸውና ወደ ያሉትን ቻሌንጆች ምንድናቸው የሚለውን እንቀጥላለን። በዶክተር ጌታቸው የሶን ሐሳብ ልስማ። አመሰግናለሁ። ዶክተር በያን በሰፊው ሁሉን ነጥቦች ዳሰዋል። አሁን ያለውን ትግል ደረጃና ኢምፕሊኬሽኑ ወይንም ደግሞ ምንን ያመለክታል የሚለውንም በደንብ ገልጸዋል። ከዛ በማለፍ ደግሞ በህዝብ መሃል መኖር ስላለበትም ግንኙነት የትግል አጋርነትና መደጋገፍንም እንደዚሁ በሰፊው ገልጸዋል። ዋናው መረዳት ያለብን ይሄ መንግስት የውሁዳን ወይም የማይኖሪቲ መንግስት ነው። ይህ የማይኖሪቲ መንግስት በምንም አይነት ከሌላኛው ትላልቅ ህዝብ ጋር በመደራደር ችግሮችን በሰላም ፈቶ እንደገና የፖለቲካ ስልጣኑን ለማስቀጠል የሚችልበት መንገድ የለም። አሁን የሚገለው ይህም መንገድ የሚመርጠው ያው ስልጣን ላይ ለመቆየት እስከፈለገ ድረስ ምርጫው ይሄ ስለሆነ ብቻ ነው። ስለዚህ ይገለል ይቀጥላል በጀመረው መንገድ እና ለዚህ ህዝቡ ለትልቅ እና ለረጅም ትግል መዘጋጀት ነው። ይሄ ማለት ይሄ ህዝባችን ሊጠነክር የሚችለው በተዋሃደ መጠን ነው። ህዝባችን ሊዳከም የሚችለው እና ይሄ መንግስት ይሄን ጽፍጣፋውን ሊቀጥል የሚችለው በተለያየንበት መጠን ነው። ይሄ መረዳት ለብዙ ሰው ሊያስቸግር አይችልም። አሁን እንደ አብነት ያነሱት የኦሮሞ ህዝብና የደራሳ ህዝብ በአገራዊ ባህል ተገናኝተው ተማምለው የትግል አንድነት ሲመሰርቱና ማንም በማንም ላይ እጅ ላያነሳ ላይደነቃቀፍ ወይም ላይጎዳዳ ሲማማሉ ሁሉ ህዝብ ከዚህ ትምህርት ማግኘት አለበት። ብዙ ነገር በተለይ ከሁሉ በላይ ብዙ የኢትዮጵያ ህዝብ የሚኖረው በኦሮሚያ ክልል ውስጥ ነው። ብዙ ጉራጌዎች በኦሮሚያ ውስጥ አሉ። ብዙ ትግሬዎች በኦሮሚያ ውስጥ አሉ። ብዙ አማሮች ኦሮሚያ ውስጥ አሉ። ብዙ ኦሮሞዎች በእነኚህ በተለያዩ ቦታዎች አልተዘሩም ያን ያህል። ዛሬ በኦሮሚያ ውስጥ የሚደረገው ትግል አሰቃቂ በሆነ መንገድ በሌሎች አለመተባበር ብዙ ጉዳት ቢደርስና ይሄ የውሁዳን መንግስት ከመጀመሪያው ነው የኢትዮጵያን በትረ ስልጣን መያዝ የሌለበት የውሁዳን መንግስት ባለው የመሳሪያ ኃይል የወታደር ኃይል ይሄን ህዝብ ጨፍጭፎ ስልጣን ላይ ለመቆየት ቢችል ከዛ በኋላ የምናስባት ኢትዮጵያ የምናቋት ኢትዮጵያ ልትሆን አትችልም። የት ነበራችሁ ተባብለን መጠያየቅ አይቀርም በህዝብ ደረጃ። ዛሬ በኦሮሚያ ውስጥ የሚካሄደውን ትግል ደግፎ ከዛ ጋር መቆም የኦሮሞን ህዝብ የመውደድ ጥያቄም አይደለም፣ ራስን የመውደድ ጥያቄ ነው። ለራሱ ያ ህዝብ ለመኖር ለመቀጠል መቻሉን ለማረጋገጥ ነው። መረዳት ያለብን መንግስቶች ይመጣሉ፣ መንግስቶች ይሄዳሉ፣ አገርና ህዝብ ግን ለሁል ጊዜ ይኖራል። ከዚህ ከመጣ አስከፊ መንግስት ጋር በመቆም ሌላኛው ወገንን ማስጎዳት ማስጨፍጨፍ ታሪካዊ ስህተት ይሆናል። የኦሮሞ ህዝብ በአካባቢው ያሉትን የኢኮኖሚ ችግሮቹንና ጥያቄዎቹን አንስቶ ለእኩልነትና ለብሔራዊ ፍትህና ለመኖር መብት በሚያነሳበት ጊዜ የኦሮሞን ጥያቄ ብቻ ነጥሎ ማንሳቱ አይደለም። በ1966 ዓመተ ምህረት የኢትዮጵያ ህዝብ አብዮት በሚጀመርበት ጊዜ መምህራን እኮ ያነሱት ጥያቄ የራሳቸው ሴክተር ሪቪው ወይም በትምህርት አሰጣጥ የሚመጣውን አዲስ ስርዓት በመቃወም ነው እንጂ የተማሪዎች ጥያቄ ወይም የገበሬ ጥያቄ ወይ የሰርቶ አደር ጥያቄ ወይ የጎንደር ጥያቄ ወይ የሲዳሞ ጥያቄ ብለው አይደለም የተነሱት። የኢትዮጵያ ታክሲ ነጂዎች ሲነሱ የዘይት ዋጋ ጨመረብን ብለው ነው። የራሳቸውን ጥያቄ ነው ያነሱት።
በአገር ውስጥ የተለያየ የህብረተሰብ ክፍል በሙያ በተግባር በሃይማኖት በዘር አለ እነኚህ ሁሉ የየራሳቸውን ጥያቄ ያነሳሉ ያን በሚያነሱበት ጊዜ ግን ሌላኛውን በመጥላት ወይም በማክለል አይደለም ራዘር የራሳቸውን ሲያነሱ ሌላኛውም የራሱን በማንሳት ያን ደግሞ በብሔራዊ ደረጃ ለማዋሃድና አገራዊ ለማድረግ የሚችል የፖለቲካ ድርጅት ካለ በዛ አማካይነት ያ ከሌለ ደግሞ በሊሂቃኑ ወይም ኤሊት በሚባሉት ብሔራዊ አጀንዳ ሊቀርጹና ህዝቡን በአንድ መንገድ ለመምራት በሚችሉት ይደረጋል። ይሄን እንደማድረግ ዛሬ በኦሮሚያ ውስጥ የሚደረገው ነገር እኔን አይመለከተኝም ብሎ የሚቆም ሌላ ህዝብ ካለ በጣም ተሳስቷል። ነግ እነሱ የራሳቸውን ጥያቄ ይዘው በሚነሱበት ጊዜ ማን ሊደርስላቸው? እና የኢትዮ ኬት መካፕ ጋምቤላ ውስጥ ጥያቄ በሚነሳበት ጊዜ ያ የጋምቤላዎች ብቻ አይደለም የሌላው ኢትዮጵያዊ ነው። ኦገዴን ውስጥ በሚነሳበት ጊዜ የሶማሌዎቹ ጥያቄ ብቻ አይደለም የሌሎቹ የኢትዮጵያ የዴሞክራሲያዊ ጥያቄዎች ናቸው። ይሄንን ወደ አንድነት አምጥተን አገራዊ አድርገን ለመሄድ የፖለቲካ ድርጅቶችም ኃላፊነቱን መውሰድ አለባቸው። ለሂቃንም ኃላፊነቱን መውሰድ አለባቸው። ህዝብም በየአካባቢው በሚገናኝባቸው በአሁኑ ጊዜ ይሄ መንግስት የሚጠቅመው እኔ የትግራይንም ህዝብ ራሱ ይጠቅማል ብዬ አላምንም። እና በርግጥ ከትግራይ የተወለዱ የፖለቲካ ድርጅቱ አባላትና ጥገኞች በሁሉም ቦታ በሁሉም መልኩ የአገሪቱን የመንግስት ስልጣን የኢኮኖሚ ቁልፍ ቦታዎችን በሙሉ ጠቅልለው ይዘውታል። ግን አሁን ረሃብ በአገሪቱ ውስጥ አለ። የትግራይ ህዝብም እየተራበ ነው እንግዲህ እንደምታዩ። ስለዚህ ዛሬ በኦሮሚያ ውስጥ በሚደረገው ትግል ራሱ የትግራይ ህዝብ ከዛ ጋር ተነስተው ደግፎ ለመቆም መቻል አለበት ነገን የሚያስብ ከሆነ ማለት ነው። ዶክተር ጌታቸው እርሶ ጋር ልቆይና እንደ ኢኮኖሚክስ ሙያተኝነቶ ባለፈው ሳምንት ውስጥ የተከናወኑትን ነገሮች ብቻ እንመልከታቸው። አንደኛው ይሄ የአገዛዙን የኢኮኖሚ አውታር የአፌክት የማድረግ ነገር እየተሰራ ነው። የኢኮኖሚ አውታሮች ለምሳሌ እንደ ሰላም ባስ የሚባል የኤፈርት ንብረት የሆነ መኪኖችን የማቃጠል ስራ ተሰርቷል። የነዳጅ ቦቴዎች የሼህ አላሙዲ ሚሁን የኤፈርት ንብረት የሆኑትን እንደዚሁ ከጥቅም ውጪ የማድረግ ስራዎች ተሰርተዋል። የሻኪሶ ወርቅ ቀደም ዶክተር በያንም አንስተውታል። እሱ አካባቢ ያለውም ነገር ተቃውሞዎች የተነሱበት ነው። በግል ባለሀብት ስም የተቸበቸቡ መሬቶች እነሱንም በቁጥጥር ስር የማዋል ስራ እየተሰራ ነው ያለውና የነዚህ ነገሮች ኢኮኖሚያዊ ትርጉማቸው ለህዝባዊ ቢተኝነቱ ያላቸው ጠቀሜታና ፋይዳ ምንድነው የሚለውን በአንድ በኩል ቢያነሱልኝ፣ በሌላ በኩል ደግሞ ምናልባት መረጃዎች ካላችሁ በቅርብ ጊዜ ውስጥ የኢትዮጵያ ቴሌቪዥን የሚባለው ዋልታ የነሱ የፕሮፓጋንዳ ማሽናቸው የትግራይ ክልል ለፌደራል መንግስት ወደ 5 ቢሊዮን ብር የሚጠጋ ወርቅ አቀበለ ብለው የፌደራል መንግስቱ ብሔራዊ ባንክ ለትግራይ አድዋ ለትግራይ ለሌሎች ባንኮች 5 ቢሊዮን ብር ከፈለ የሚል የዛሬ ከወር በፊት የወጣ መረጃ አውጥተዋል። እንግዲህ ከትግራይ የወጣ የወርቅ ምርት ለፌደራል መንግስቱ ቀርቦ 5 ቢሊዮን ብር ክፍያ ተካሄደበት ነው የሚለው። የትላንትና ደግሞ መረጃ አሁንም ከነሱ ፕሮፓጋንዳ የቀረበው በቂ ወርቅ እየቀረበ አይደለም ለብሔራዊ ባንክ ሚል ደግሞ እርስ በራስ የሚጣረስ ነገር እየቀረበ ነው። እና እነዚህን ሁለት ነገሮች እንደ ሙያተኛም እንደ ትግሉም ሁኔታ እስቲ ዘርዘር አድርገው ያንሱልኝ ዶክተር ጌታቸው። አሁን ያለንበት ጊዜ እንግዲህ ትግል ጊዜ ነው። ትግል በብዙ መልክ ትክክል ፖለቲካ መልክ አለው፣ የመሳሪያ መልክ አለው፣ የኢኮኖሚ መልክ አለው፣ ማህበራዊ መልክ አለው። እና አሁን
ካውን በፊት በሰላማዊ መንገድ ሰላማዊ ሰልፍ ያደረጉ አቤቱታቸውን በሚያቀርቡበት ጊዜ ይሄ መንግስት የመለሰላቸው ወይም የተቀበላቸው በጥይት ሩምታ በመግደል ከመቶ 40 ሰዎች በላይ በፊት ማለት ነው ካለፈው ሳምንት በፊት ይሄ ነው ይህ በሚሆንበት ጊዜ ህዝቡ ምን አማራጭ አለው ነው ህዝቡ በሰላም ጥያቄውን አቅርቦ በሰላም ሊመለስለት ካልተቻለ አጠገቡ ባለው ሊረዳው በሚችል መንገድ ድንጋይ ካለ ድንጋይ በመወርወር ጦር ካለው ጦር በመወርወር ጠመንጃ ካለው ጠመንጃ በመተኮስ የጠላት ንብረት ብሎ የሚቆጥረውን ነገር በመደምሰስ የጠላት ኃይል የሚለውን በመግደል ወደዛ የግድ ያመራዋል እነኚህ ሁሉ የህዝብ ምርጫ ሳይሆኑ የመንግስት ጸባይዎች ህዝብን የሚያስገድዱ ናቸው እንግዲህ የኢኮኖሚ ማለት ከሁሉ በላይ በጣም ፖተንት ወይም ከባዱ የትግል መሳሪያ ነው ጥሩ ምሳሌ ልጠቅስላችሁ ይችላል ሳውዝ አፍሪካ አፓርታይድ ጥቁሮችን በባርነት ይዞ መሪዎቻቸውን እነ ኔልሰን ማንዴላን በእስር አጉዞ ከዚያ እየገደላቸው ፍሮንታል ስቴት የሚባሉትን አጎራባች ሀገሮች እንኳን በቦምብ እየደበደበ ኤንሲን አስጠግታቸዋል እያለ በጉልበት ሲገዛ የነበረ ነው። ዋናው ነገር የደቡብ አፍሪካ ህዝብ ትግሉን በኤንሲ በወታደሩና እና ደግሞ ዩዲኤፍ ዩናይትድ ዲሞክራቲክ ፍሮንት ብሎ በሰላማዊ ቄሳውስቱን ተማሪዎቹን ቤተ ክርስቲያኑንና ሰራተኞቹን በሙሉ የሚያስተባብር ማስ ኦርጋኒዜሽን እነኚህን ሁሉ በአንድነት ሰብስቦ ዲሞክራቲክ ፍሮንት ፈጥረው ሲታገሉ ያም እንኳ ብዙ ጫና ለማድረግ ሳይችል ሲቀር የጀመሩት የሶዌቶ የኢኮኖሚክ ቦይኮት ማለት የነጮቹን አውቶቡስ አለመሳፈር ኪራይ አለመክፈል በምንም አይነት ከዚህ ከነጩ የአፓርታይድ መንግስት ጋር አለመተባበር እቤት በመዋል በእንደዛ ኢኮኖሚውን ማሸናቀል ጀመሩ። ከዛ በውጪ ደግሞ ያሉት ደቡብ አፍሪካውያንና የነሱ ትግል ደጋፊዎች በተለይ በደቡብ አፍሪካ ውስጥ የውጪ የከውጪ የሚመጣው ፎሬን ኢንቨስትመንት ትልቅ ነበርና ያ እንዳይደረግ ሳውዝ አፍሪካ ውስጥ የተደረጉ ኢንቨስትመንቶች በሙሉ እንዲወጡ ዳይቨስት እንዲደረግ ተብሎ ያ ሲሆን ሳውዝ አፍሪካ በኢኮኖሚ ተሰናከለች። በዛን ጊዜ መንበርከክ ጀመረች ለኤኤንሲ ማንዴላን ፈተው ከዛ መነጋገሩ ጀመሩ። ኢኮኖሚ ትልቅ ነገር ነው። የፖለቲካ ስልጣን የሚያስፈልገው የኢኮኖሚ የበላይነትን ለማረጋገጥ ነው። ወያኔ ያው መጥቶ ኢትዮጵያን ሲ ነገ አልኖርም ብሎ በዛሬው ዕለት ብቻ ዘርፎ ለመውጣት የተዘጋጀ የውጪ የወራሪ ኃይል ይመስላል። እና በሁሉ ቦታ ከስግብግብነታቸው የተነሳ እስከ ከጠረፍ እስከ ጠረፍ የኢትዮጵያን ህዝብ ንብረቶችን መሬቱን ብሔራዊ ሀብቱን እንግዲህ ወርቅንም ተመልከቱ ንጥረ ነገሮቹን በሙሉ በራሳቸው ኮንትሮል አድርገው የኢትዮጵያ ህዝብ ከእለት እለት እየደህየ ከመደህየት አይደለም መብላት እያቃተው እየተራበ በሚሄድበት ጊዜ እነሱ ያን ያህል ወርቅ ኮፐር ከሰል ከምድር እያወጡ ለመሬትን ደግሞ እየቸበቸቡ ለውጪ እየሰጡ ያሉበትን ስትመለከቱ የኢኮኖሚ ጥቅማቸው ነው። ወያኔ ያለውን ወታደራዊና የመጨቆኛ መሳሪያውንም ለማስኬድ የሚችለው የኢኮኖሚ ኃይሉ እስካለ ድረስ ብቻ ነው። ወታደሩን ለመክፈል መሳሪያውን ለመግዛት የሴኩሪቲ አፓራተስ ያንን ለማስኬድ አሁን እንደ ኢሳት ያለውን እንኳን ከአየር ላይ ለማውረድ በቀን ወይ በሰዓት ምን ያህል ሚሊዮን ብር እንደሚያወጣታላችሁ አይደለም። ይሄን ሁሉ ለማድረግ የአገሪቱን የኢኮኖሚ ንብረት በባለቤትነት መያዝ አለበት ከውጪ መንግስቶችም የሚመጣ በዚህ ላይ ደግሞ በውጪ ያሉ ኢትዮጵያኖችም ደግሞ ዋና የወያኔ የገንዘብ መጋቢዎች መሆናችንን መርሳት የለብንም። ረምተንስ በሚለው መንገድ ወይ መዛየደን ኢትዮጵያ ውስጥ ሄደን ቢዝነስ እንሰራለን ብለን ዶላር ስተርሊንግ ፓውንድ የዩሮ
እነኝን ሁሉ የውጭ ገንዘቦች እየገዛን ያዝን እየገባን ወያኔን እያዳበር ነው መሆናችንንና ወያኔ የኢትዮጵያን ህዝብ ቀጥቅጦ ለመኖር እንዲችል ዋና ሬጂዎች እኛው ራሳችን መሆናችንን መገዘብም ያለብን ይመስለኛል። እና ስለዚህ ዋናው ለጨረሳትች ዋናው የወያኔ ጥቅም በኢኮኖሚ ላይ ስለሆነ ያ በቦታው ላይ ደሞ ዛሬ ተነስተው የሚገደለው ህዝብ የተበደለው ራሱ በመጀመሪያ ደረጃ በኢኮኖሚ ስለሆነ የኢኮኖሚ ባለቤትነቱ የመሬት ባለቤትነቱ የሌሎች ሀብት ባለቤትነቱ በጉልበት ስለተነጠቀ ያንን ለማስመለስ የሚያደርገው ትግል ነውና ሲገደል ሲታሰር ሲጎዳ በወያኔ የኢኮኖሚ ተቃውሞች ላይ እርምጃዎችን መውሰድ አለበት። በጣም ትክክለኛ የሆነ የትግል መንገድ ነው። ይሄ በዚህም መቀጠል አለባቸው። ወያኔ በምንም አይነት በኢኮኖሚ ሊቀጥል እንዳይችል መደረግ አለበት። ከውጪ ያሉ ኢትዮጵያኖች ገንዘብ ወደ ወያኔ ማፍሰስ ማቆም አለባቸው። የውጪ መንግስቶች ለወያኔ የመጨቆኛ መሳሪያ የሚሆን ገንዘብ የበጀት ድጋፎችን የሚያስተላልፉትን ማቆም አለባቸው። ኢትዮጵያ ውስጥ ያሉ ኢትዮጵያኖችም ከወያኔ ጋር ምንም አይነት የኢኮኖሚ ግንኙነት የሌላቸው ካለዛ ከቻሉ እና ሁኔታውም ይፈቅድላቸው ከሆነ መውረስ፣ መያዝ፣ መዝረፍ ለራሳቸው። ይሄ አይነት ትግል መካሄድ አለበት። ወያኔን በእንደዚህ አይነት ይሄ የሚጥለው ከመሳሪያ ትግል የበለጠ ከጦርነት የበለጠ ወያኔን ቀጥ ሊያረጋው የሚችለው የኢኮኖሚ ማዕቀብ እና ጉዳት ነው ብዬ አምናለሁ። አመሰግናለሁ ዶክተር በያን። በዚህ ጉዳይ ላይ የሚጨምሩት ካለ ዶክተር ቤታቸው አሉትን በጣም ስማማለሁ። ላክልበት ወያኔ የወያኔ አገዛዝ የስልጣንን ለማስከበር አንደኛው እና የመጨረሻው ኃይል ሚሊተሪ ሴኩሪቲ ብሎ ነው የሚያምን የነበረው እና አሁንም የሚያምነው እንደዛ ነው። ግን የወያኔን ስልጣን ለማዳከም ይሄንን መንግስት ለመጣል ከፍተኛው እና ውጤታማው የትግል መልክ የነሱን የብዝበዛ የኢኮኖሚ አውታሮች መሰባበር ነው፣ ማኮላሸት ነው። ኢኮኖሚው አደገ ተብሎ ብዙ ጊዜ ሲለፋ ሲነገር በኢትዮጵያ ውስጥ ማን እንዳደገ ህዝብ ያውቀዋል፣ ማን እንደከበረ ህዝብ ያውቀዋል። በኢትዮጵያ ውስጥ በወያኔ አገዛዝ ውስጥ መንግስትና ፓርቲ ልዩነቱ የጠፋበት ሁኔታ ነው ያለው። የቲፒኤልኤፍ ሞኖፖሊ የፖለቲካ ስልጣን ብቻ አይደለም፣ የኢኮኖሚውንም በሙሉ በሞኖፖሊ የያዘ ነው። ራሳቸው መስክረዋል። አቶ ማናቸው ስብሐት 90% የአገሪቱን ኢኮኖሚ የያዘው ይሄ ኢፈርት የትግራዩ ድርጅት ነው ብለዋል። እንግዲህ እንዳውም አሳነሱት 90% ፖለቲካው የፖለቲካው ፓርቲ ቲፒኤልኤፍ የአገሪቱን ኢኮኖሚ ከተቆጣጠረ የት ጋ ነው የህዝብ መጠቀም? እዚህ ውስጥ የት ጋ ነው የፖለቲካ ፓርቲና የመንግስት ልዩነት? ደብዛው ነው የጠፋው፣ ልዩነት የለም። እንግዲህ በእነኚህ የኢኮኖሚ አውታሮች ላይ የተቃጣው ትግል ቅድም ዶክተር ጌታቸው እንዳሉት በጣም ትክክለኛና ሌጂቲሜት ነው። ህዝብ ነፃነት ሲፈልግ፣ ህዝብ ዴሞክራሲ ሲፈልግ፣ ፍትህ ሲፈልግ፣ ኢኮኖሚያዊ ፍትህንም ይፈልጋል። አንዱ የኢኮኖሚያዊ ፍትህ የተጓደለበት ሁኔታ ቲፒኤልኤፍ ስልጣን የያዘው አገሪቷን ለመበዝበዝ ነው። ስለዚህ የፖለቲካው ትግል የኢኮኖሚው ትግል በጣም የተዋሃዱበት አሬና የትግል መልክ እንዳለ ነው። ሌላው የትግራይ ጉዳይ ተነስቷል። አሁን ኢትዮጵያ ውስጥ የሚወራው ኢትዮጵያ ፌደራል መንግስት ናት ነው እና ብዙ የፌደራል መንግስት አባል አካባቢዎች መንግስቶች አሉ የሚል ነው። ግን እውነታው ምንድን ነው? ትግራይ በኢትዮጵያ ውስጥ ያለ ሌላ መንግስት ነው። ስቴት ውዝን ስቴት። አሁን የትግራይ መንግስት ከሌሎቹ ከአማራው ክልል፣ ከኦሮሞው ክልል፣ ከደቡብ ህዝቦች የሚባለው ክልሎች ጋራ እኩል ስልጣን ያለው እኩል ድርሻስ ያለው ፌዴራል አካል ነው? ጨርሶ አይደለም። የትግራይ መንግስት ትግራይ አካባቢ ትግራይ
عند راسو عند شاله سوبران لعلاوي منجز كاليلوش منجزتاف غارا وداجنت فترو غنينت فترو يهدي على بسنيتا نمنايو بتلي بتغراينا بسودان ماحكل يالو غنينت يتغراي منجز يتلي منجز يهون سوبران اينن منجز عندهن نمناسا متايو انغدي ايه زاري تغراي يتورا بروباغاندا ايهن ياهل فيدرال منجستو فسس አድርጓ ለሚባለው ይሄንን አፒራንስ ለማሸፋፋት አሁን ቱሌት በጣም በዘገየ ሁኔታ የጀመሩ ፕሮፓጋንዳ ነው። ይሄ የቀድሞው የኢትዮጵያ መሪ ኮሎኔል መንግስቱ ኃይለማርያም ያልተን አስተዋወሰኝ መቀሌን ቲፒኤልኤፍ ሲቆጣጠር ምንድነው መናገኘው ከትግራይ ከትግራይ የሚመጣው ግብር ታክስ እዛ ላሉት ትብብሮች የምንገዛው እንኳን ጸመኔ ዋጋ አይሸፍንም የሚባል ነገር ነበር። አሁን ምናልባት ትግራይ ካብሯል ብዙ ፋክተሪዎች ብዙ ኢንዱስትሪዎች ከኢትዮጵያ ከሌላው ካሌላው አካባቢ ተነቅለው ትግራይ ገብቷል። ከዛ በኋላ ብዙ ማስፋፍቷል። እንዲያውም ናሽናል ትሬዠሪው ትግራይን እያሳደገ ነው ያለው። ይሄ በጣም ሎፍ ሳይድድ ሆነ የተዛባ በሌሎች ህዝቦች ጥቅምና መብቶች ላይ ረገጣ ማድረግ የሚካሄደውን I think scheme ተገንዝቦ ነው ህዝቡ ትግል ያካዳ ያለው። ይሄ የኢኮኖሚ ላይ የሚተጣጣው ትግል መከታ ይሄ ነው መንግስት የሚያዳክመው። አሁን የናላሙዲን ኮርፖሬሽኖች የኤፈርትን ቢዝነስ መዋጋቱ በጣም ሌጂቲሜት የሆነ የትግል መልክ ነው። ህዝብ በዚህ መቋት አለበት። ይሄን ብቻም አይደለም ህዝብ ይሄ መንግስት የኔ አይደለም ለዛ ነው ሻሸመኔ ያለው። ይሄ የኔ መንግስት አይደለም ነው ተሰብስቦ ህዝብ ይወሰነው። ይሄ በኦሮሞ የሚካሄደው ትግል በሙሉ ይሄ መንግስት ዲ ለጊቲማይዝ አድርጓል የኔ መንግስት አይደለም ብሏል። ሌላውም ይሄን ይከተልና የሚከተለው ምንድነው ለዚህ መንግስት ግብርም አለመክፈል ታክስ አለመክፈል የተበደሩትን ማዳበሪያ አለመክፈል ይሄ በጣም ጠንካራ የሆነ ይሄን መንግስት ፓራላይዝ የሚያደርግ የትግል መሳሪያ ነው። ሰላማዊ የትግል መሳሪያ ነው። አይ ቲንክ ህዝብ በዚህ መበርታት አለበት ብዬ ነው ማከረ የፈለኩት። እቺ ወርቋ ላይ እናተኩር። ለምንድን ነው ይሄንን ማነሳው ወደ ሌሎቹ ይገባሉ? የመጣው መረጃ ምንድነው? የትግራይ ውስጥ ያሉ ባለሀብቶችና የትግራይ ክልል ሰዎች ለፌደራል መንግስቱ የአምስት ቢሊዮን ብር የሚጠጋ ወርቅ ለፌደራል ትሬዠሪ ያቀርባዋል። 5 ቢሊዮን ብር ከፌደራል መንግስት ባንክ ለትግራይ ክፍያ ተካሂዷል ነው የሚለው። አንደኛው ጥያቄ ይቻላል ወይ ይሄ? ከሁለተኛው ጥያቄ ለኦሮሚያ የተከፈላለው እኛስ ካውን ድረስ ምን ሰማና ምናቀው ወርቅ ብዙ የሚመረት የነበረው ምን ሰማው ሩጫውም እነዚህ ሻኪሶ የዘተ የተባሉት ናቸው። እንዲህ አይነት ክፍያዎች ለኦሮሚያ ተካይደዋል ወይ? ለህዝቡ የሚለውን ግድ የለም እንርሳው። ይሄስ ለምን አሁን ተፈለገ? ይሄ ነጥብ ለምን ተፈለገ አሁን የሚለው ነጥብ ትንሽ እንደሙያተኛም እንዲያዩት ስለፈለኩኝ ነው። ይሄ በጣም ጥሩ ጥያቄ ነው። በመጀመሪያ ደረጃ ባገሩቱ ፖሊሲ ሲወራ የነበረው ሚነራል ሪሶርሰስ የሚባሉት ወርቆች ማዕድኖች ሁሉ የፌደራል መንግስቱ ናቸው ነው የሚባለው። ያንን ከለላ አድርገው ነው የሻክቾን ወርቅ ዛሬ ፌደራል መንግስት ለአላሙዲ ያከራዩ ወይም ከአላሙዲ ጋር ህብረት በመፍጠር እየበዘበዙ ያሉት። እንግዲህ ቅድም ያልኩት ነገር ነው ሪሊ ትግራይ የተለየ መንግስት ነው ወይስ የፌደራል መንግስቱ አካል ነው የሚለውን ጥያቄ የሚያጠናክር ነው ይሄ ጉዳይ። እንዴት ነው ትግራይስ በማዕድናት ላይ በሚነራል ሶስት ላይ ስልጣን ኖሮት የራሱን ወርቅ ለፌደራል መንግስት የሚሸጠው ወይም የሚሰጠው እና 5 ቢሊዮን የሚሆን ወርቅ ሰጥቶ እና ፌደራል መንግስት ደግሞ መክፈል የቻለው 5 ሚሊዮን ብቻ ነው የከፈለው? እንዴ የክፍያ ግንኙነት በፌደራል መንግስት በማዕከላዊ መንግስትና በፌደራል አካሎቹ መካከል አለ እንዴ? የለም። ይሄ ትልቅ
تلك يبروفوغاندا بطان دمو كوري هنا يبروفوغاندا انتل يسارو يمسلن يال مكناتوم يتقرأي منجس يراسو ورد يورد نبرت عالو يراسو يورد اكستابيشن يورد مامرت سلطان عالو كتبانا ليلو منجس يلا ليلوش منجستان يستايل لاتشو مكناتوم منرالوش بوامولو بفيدرال مكسكوتر سمناتشو ورد اوش ليلوش منرالو يكبرو دنگاوش دزين دزين ሁሉን የሚያፋልስ ነው ለምን እንደሚያፋልሰው ውሸት ነው ውሸት ስለሆነ የፕሮፖጋንዳ የውሸት እና የደንቆሮ ፕሮፖጋንዳ ስለሆነ ይሁን ስሜት አይሰጥም ለሌላው ክልል እንደዚህ ሚነራላቸውን አውጥተው ወርቃቸውን አውጥተው ለፌደራል መንግስቱ እንዳውም ሸጠውለት የፌደራል መንግስት ወርቁን ፈልጎ ለነሱ የከፈለበት ሁኔታ አልተሰማ እና ይሄን የሚያሳየው ምንድነው ሁሉም የተፈበረከ ውሸት ነው የሚያወሩት ለምንድነው አንደኛ ትግራይ ከፍተኛ የወርቅ ማዕድን ሪሶርስ አለው ብሎ ለመንገር ነው ሌላው ትግራይ ፌደራል መንግስቱ እየተቀበለ ምክንያቱም ምናልባት የትግራይ ኮንትሪቢዩሽን ለፌደራል መንግስቱ ነግሊጅብል ነው ብዙም ክብደት የሌለው ነው ያንን ለማስመሰል ያመጡት በዘለይ ባሁኑ ጊዜ ያለው ሁኔታ ህዝብን ለማደናገር ያምጡት ይመስለኛል እኔ እንግዲህ በአጠቃላይ ውሃ ማይቋጥር ፕሮፖጋንዳ እንደሆነ ነው ማየው ዶክተር ጌታቸው የሚጨምሩት ከሌለ ወደ ሌላ ጥያቄ እሄዳለሁ አንድ ትንሽ አለችኝ በዚህ ላይ ቀድምም ረስቼ ነው በርግጥ ዶክተር በያን ያቀረቡት ትክክል ነው ግን የወያኔን ጸባይና ተፈጥሮ መመልከት አለበት እስካውን ድረስ የማይረሳኝ በሜዳ ወይም ጫካ በነበሩበት ጊዜ የተዋጉ አዲስ አበባ ከገቡ በኋላ የመጀመሪያ ያደረጉት ነገር ከኢትዮጵያ ማዕከላዊ ባንክ ባቶ ታምራት ላይኔ አማካይነት ከ17 ሚሊዮን ብር በላይ ለወያኔ ድርጅት እንዲተላለፍ ተደርጓል። ምን ነው ሲባል ገና ከሜዳ የመጣን ህዝቡን ይያከብንበት የመጣን የመዳኒት ዋጋ ያሉ። እና አንደኛ የለዛ ምንም አካውንታቢሊቲ የለም ያድርጉ አያድርጉም የሚታወቅ ነገር የለም። ዶክተር ጌታቸው ለመረጃ ያህል በጣም የሚገርመው ክፍያው የተከናወነው ደግሞ ከአዲስ አበባ ጤና ቢሮ ተቀናሽ ተደርጎ ነው። አሁን ዶክተር በያን ካስቀመጡት ነጥብ ባሻገር ይሄ የ5 ቢሊዮን ብር ወርቅ ለማዕከላዊ መንግስት መጥቶ 5 ሚሊዮን ወይም ግማሽ ቢሊዮን ብቻ ተከፈለ የሚለው የ4 ቢሊዮን ተኩል እዳ በፌደራል መንግስት ላይ አለ ማለት ነው። ይሄ ማለት ምን ማለት ነው? ለትግራይ ሪፑብሊክ የሚሰጥ ገንዘብ ከኢትዮጵያ ከሌላኛው ህዝብ ላይ ተወስዶ ለዛ የሚከፈል አለ ለማለት የአካውንቲንግ ጨዋታ እና ግዴታ በሌላኛው ላይ ለመጫን ይሄ ያመቻል። ከዚህ ማንጻ ያው በቀጠለ መንገድ የኢትዮጵያን ህዝብ ንብረት እኔ በነገራችን ላይ ግን ትግራይ ውስጥ እኔ ያህል የወርቅ የሚያወጣ የወርቅ ማዕድን መኖሩን ከዚህ መረጃ ነው ለመጀመሪያ ጊዜ የምሰማው። አመሰግናለሁ። በዚህ እንግዲህ ይሄ የወርቁ ጉዳይ በኋላም በሰፊው በሌላ ጊዜ ምን እንነጋገርበት ነው። በትክክልም እንደዛ አይነት ወርቅ ቀርቦ ከነበረ ለምን ለዓለም ገበያ አልቀረበም? ምክንያቱም የትግራይ ብቻ የቀረበው ከዓለም ደረጃ ሲወዳደር ትግራይ ብቻዋን ከዓለም 6ኛና 7ኛ ነው የሚያደርጋት በቅደም ተከተል ሲታይ። እሱ ብቻ ሳይሆን ለምንድነው የዋጋ ግሽበቱም ያልቀነሰው? ምክንያቱም በወርቅ ምርቱ ነው የዋጋ ግሽበቱ የሚቀነሰው። እነዚህ ጥያቄዎች አይ ቲንክ በሙራን አካባቢም በጽሁፍም በውይይትም ሰፋ አርገው መገለጽ አለባቸው። ምናልባት ነው ወደ ሌሎቹ ጥያቄዎች እንሄድና አሁን አገዛዙ እየተጠቀመበት ያለው ስልት አለ እሱን ላንሳው። አገዛዙ ያለ ያለው በኦሮሚያ ውስጥ የተፈጠረው ችግር ያለፈው ሳምንት በቁጥጥር ስር አውለነዋል አሉ የኮሙኒኬሽን ሚኒስትሩ አቶ ጌታቸው ረዳ ወጥተው ያንዳንዱ ነገር በቁጥጥር ስር ውሏል አሉ። ይሄም ባሉ በንጋታው ነው
እንትኑ የተነሳው የሶስተኛ ዙር አመጹ የተነሳው ያም ብቻ አይደለም በሳቸው በመግለጫቸው ጫጫታው ከማህበራዊ ድረገጽ አልዘለለም የዘለለ ጫጫታ አይደለም ባሉበት ሁኔታ ነው የነበረውና የመልካም አስተዳደር ችግር ነው መሰረታዊ ችግር የመልካም አስተዳደር ችግር ነው የመልካም አስተዳደር ችግር ሲፈታ በኦሮሚያም በኢትዮጵያ ያለው ችግር ይፈታል የሚል ትርጉም ያለው ነገር ነው ያቀረቡት እና የመንግስት መግለጫ ከጊዜ ከወደ ጊዜ የሚዋዥቅ ነው ለምንድን ነው ይሄው ነው ዶክተር በያን ይሄ በጣም ጥሩ ጥያቄ ነው ኤርሚያስ የዚህ መንግስት ፕሮፓጋንዳ የተደጋገመ ነው ከዛሬ 3 ወር ተኩል በፊት ትግሉ ሲጀመር ቆሟል አመጹ ሲጀመር በሁሉም ቦታ ቆመናል ብለው ድል አውጀው ነበር እና ብዙ ሰዎችን አሰሩ ብዙ ገደሉ አለቀለት ብለው አውጀው ነበር እንግዲህ ይሄ የዚህ አመጹን ሂደት ታየን ሶስት ጊዜ አንደኛ ዙር ሁለተኛ ዙር አሁን ሶስተኛ ዙር ላይ ነው ያለው አመጽ እና አንዱም አልቆመም እንግዲህ በየዙሩ በመጀመሪያው ዙር ነው እነሱ መዋሸት የጀመሩት አቆመ ነው አለ ያሉት እንግዲህ አንደኛ ቀድሞ ያሉትን ነው የደጋገሙ ያሉትና ምንም አይደለም አይ ቲንክ መንግስት የሚለውን አጥቷል አንደኛ የህዝቡን ጥያቄ የህዝቡን ግሪቫንስ የመመለስ አቅም እና ፍላጎትም የለው ምናልባት እንደ ተራማጅ መንግስት ቢሆን ህዝብን የሚያዳምጥ መንግስት ቢሆን ከመዋሸት የመፍትሄ ሐሳቦችን እያቀረበ ነበር እንግዲህ ጥያቄዎቹን አድሬስ የሚያደርገው የህዝቡን መልሰው ያ የለም እንዲያም ኦፒዲኦ የወሰነውን ውሳኔ የኦፒዲኦ ሴንትራል ኮሚቴ የወሰነው ውሳኔ ሁሉ በተግባር እንዳይተገበር እየሻረው ነው የቀጠለው እንግዲህ እኔ እንዴት ታየዋለህ ይሄንን ካልከኝ ሌላ መስ የላቸው ራሳቸውን የማሞኘት ደጋግመው ይሄንኑ ጨርሰናል የሚለውን ከመቀጠል ውጪ ሌላ መስ የላቸው እሱን ይደግሙታል ይሄ ችግሩ የመልካም አስተዳደር ጉድለት ነው ናሱን ከፈታ ነው ይቆማ ይላሉ ይሄ መንግስት ለመጀመሪያ ጊዜ የመልካም አስተዳደር ማለት ኮራፕሽን ኢንጀስቲስ ጉቦ ህዝብ ማግለዋላት ለህዝብ ተጠሪ ያለመሆን እነኚህ ሁሉንም በአጠቃላይ የቲፒኤልኤፍን አገዛዝ ምንነት እና ጎዶሎነት የሚያሳይ ችግር ነው ይሄ ብቻ አይደለም ኮራፕሽን አለበት ይሄኮ አለ ብለው ከተገነዘቡ ምርጫ ባሸነፉ ማግስት 100% አሸነፍን ባሉ ማግስት ባደረጉት ጉባኤ ላይ ይሄ ችግር አለ ብለው አወጁ። እኔ እዛን ጊዜ የነሱ ሪፖርት ሳነብ ይሄ መንግስት ከዚህ ችግር ሊወጣ አይችልም የሚል አቋም ነው ሰጡ። ባክ የግንቦት ምርጫ ባሸነፉ ማግስት አሁንም ያለው ሁኔታ ምንድነው? ይሄ መንግስት ይሄን በዝባዡ የመንግስት ባለስልጣን ኮራፕት የሆነው የመንግስት ባለስልጣን እና ጦር መሪዎች ሊፈታው አይችልም። ይሄ መንግስት እነኚህን ችግሮች ሊፈታ አይችልም። ለምንድነው? አብዛኛውን የሀገሪቱን ስቴክሆልደር የሀገሪቱን ባለመብት ሁሉንም አግልሏል። ሁሉንም በዛ ሀገር ውስጥ ባለው ህጋዊ ስርዓት ውስጥ ተደራይተን እንታገላለን ያሉትን ኃይሎች በሙሉ አጥፍቷል በሙሉ እና የህዝብ ዲሞክራሲያዊ ነጻ ተሳትፎ በሀገሩ ጉዳይ ዜሮ ደረጃ ላይ ነው ያለው ስለዚህ ይሄ ያሉትን ችግሮች መቀበሉ አንድ ነገር ነው ግን ይሄ መንግስት ሊፈታቸው አይችልም ይሄ መንግስት ብቃቱም የለውም ፍላጎቱም የለውም ደጋግሞ ሲዋሹ ወደ መውደቃቸው የሚደርሱበት ሁኔታ ነው የሚታየኝ ወደፊት
ጥሩ የመንግስት የፕሮፖጋንዳ መዋጀቅ መንስኤው ምንድነው? ምናልባት በዶክተር በያን ላይ የሚጨምሩት ነገር ካለ ለምንድነው የሚዋጅቀው? መጀመሪያ ተቆጣጥረናል ይላሉ፣ ትንሽ ቆዩና ካቅም በላይ ሆነ ይላሉ፣ ትንሽ ቆዩና ችግሩ የመልካም አስተዳደር ነው ይላሉ። እና ምንድነው መንስኤው ለምን እንደዚህ ሆኑ የሚለውን ነገር ተጨማሪ ካሉት እንዲያነሱ ብዬ ነው። ايه ሚያስታውሰኝ ደርግ አንድ ጊዜ በጦርነቱ ኔታ ላይ ብዙ ጦርነቱ የከፋ ሲሄድ በሬዲዮ የሚያረጋው የነበረው ፕሮፖጋንዳ ለቷላ ተዘ ሲለው የራሱ ወታደሮች ይሰሙት ስለነበረ የራሱ ወታደሮች የራሱን ሬዲዮ እንዳይሰማ ከልክሎ ነበር። ምክንያቱም በጣም ብዙ ውሸት ይዋሹ ነበር። የተሸነፉም እንደዚህ አይነት ቦታ ድባቅ መጣናቸው እኛ ያልገደልም ምናምን ይያሉ የሚያወጫቸው ወያኔ ማሁን እንደዛ አይነት ሁኔታ ላይ ነው ያለው። ወያኔ ባሁኑ ጊዜ ባልገመተው አይነት የህዝብ ቁጣ መጥቶበታል። ሊቆጣጠረው የማይችል ሊቆም የማይችል እንደሆነ ገብቶታል። ግን እንዴት እንደሚይዘው እንደሚያቀርበው ግራ ገብቶታል። እኔ አቶ ኤርሚያስ አንተ የበለጠ ታውቃቸዋለህ። እነኚህን ሰዎች ኢንኮምፒተንት ወይም ችሎታ የሌላቸው ሰው የፖለቲካ ኃላፊነት ላይ የሚመደበው በትውልዱ በዘሩ በጓደኝነቱና በቅርበቱ እንጂ በችሎታው ያልሆነበት በማንኛውም መስሪያ ቤት በኩል ስትሄዱ የምታዩ ይመስረኛል። የአስተዳደር ጉድለቶች እኔ ሌሎቹ ይሄ የኮረፕሽን የምናምኖቹን ውስጥ ሳልገባ ያለመቻል ሙያተኞች በቦታቸው ላይ ባለመሆናቸው የሚመጣው ጉድለት እንኳን ትልቅ ነው። ይሄ መንግስት ባለቤት የሌላት አገር አግኝቶ ነው የገባው። ኢትዮጵያ በርግጥ the best and the brightest የሚባለው ጭንቅላቶች ኢትዮጵያ ውስጥ የነበሩ ጥሩ ጭንቅላቶችን ያጣችሁ በደርግ ጊዜ ነው። እነኚህ ሰዎች ሞፈር ያስለቀቁ መሳራ ያስያዙ ወታደር አድርገው እስከ አዲስ አበባ ድረስ በሚመጡበት ጊዜ በየቦታው ለመክተት የቻሉት አይዘር ለሆዳቸው ያደሩ ጥቃቅን የሙያተኞች ወይም ያለበለዚያ እነኚህ ይሄ ይዘዋቸው የመጡትን የድርጅትና የሰራዊት አባላት ናቸው። በደንብ ታቅዶ የሚሰራ ለነሱም በዘላቂነት እንኳን ተወደው ተፈርቶ ከመግዛት ተወዶ መቆየት ይቻላል። ያን እንኳን ለመገንዘብ የማይችሉ ግን በዘፈቀደ በእለት ተእለት የሚያስቡ የሚሰሩ እንጂ በረጅም ጊዜ የሚሰሩ አይደሉም። ይሄ ሁኔታ ሲመጣባቸው እንዴት ሊይዙት እንደሚችሉ አያውቁ። ብሩት ፎርስ ናቸው። ከአጀማመራቸው ጀምሮ በትግራይ ህዝብ ላይ ራሱ እየገደሉ እየገረፉ በራሳቸው ውስጥም እየገደሉ ምን ይያሉ የመጡ ናቸው። ከዛ ኢትዮጵያ ውስጥ በሚገቡበት ጊዜ እነሱ በጭንቅላት በጥሩ ስራ በመልካም አስተዳደር ሳይሆን ቀደም ዶክተር በያን እንዳሉት በመሳሪያ እና በኢንተሊጀንስ በሴኩሪቲ A5-1 በሚባለው በእንዲህ እንደዚህ እየታገዙ ሲኖሩ ኢንቨንሲብል እና ምንም የማይነኩ የመሰላቸው ግን ኋላ እንደዚህ ሲመጣባቸው መያዣው የጠፋቸው መመለሻው ያቃታቸው ናቸውና በየጊዜው ነገሮችን ይለዋውጣሉ። ከድሮ ጀምሮ ነው እኔ እነኚህን ሰዎች ከድሮ ጀምሮ አውቃቸዋለሁ ለረጅም ጊዜ። እና በየለቱ ይዋሻል። መዋሸት ደሞ ለነሱ ለወያኔ ነውር አይደለም፣ እንደ ሙያ ነው የሚታየው። እንደውም ጭራሽ ዛሬም ዋሽቶ ለማደር ከተቻለ ትልቅ ስራ እንደተሰራ ይሾማል ያ ሰው ወይም ይሸለማል። ነገር ግን ደሞ ሌላ ይመጣል፣ ሌላ ውሸት ነው። ይሄ ነው እንጂ ምንም ለመግለጽ የሚቻል ነገር የለውም። ወደ ዶክተር በያን ልምጣ። ጥሩ ያለፈውን ሳምንት ክስተቶች ላንሳሉትና ምናልባት አደገኛው ሁኔታ የመሰለኝ ያለፈው ሳምንት የተነሱ ጉዳዮች አሉ። በአገዛዙ ሁኔታውን ወደ ብሔረሰቦች ጸብና የሃይማኖት ግጭት አድርጎ ወደ መውሰድ ቤተክርስቲያኖች ተቃጠሉ፣
እንደዚህ አይነት ነገሮችን የማንሳት ሁኔታዎች አሉና ይሄ ነገር ለምን ተፈጠረ? ጉዳዩን ወደ ብሔረሰቦች ግጭት የመውሰድ የሃይማኖት ግጭት አድርጎ የመቁጠር መግለጫቸውም ላይ በግልጽ ያቀረቡ ነው ያለው የኮሙኒኬሽን ሚኒስትሩ የሃይማኖት ግጭት እንደተከሰተ አርገው ማንሳት ጀምረዋል። ለምን እንደሆነ ይሄ ነው